Selam selam ውድና የተከበራችሁ የካሴት ዩ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ እግዚአብሔር ይመስገን። ለዛሬ ጀላችሁ የቀረብኩት YouTube ላይ አፕሎድ ያደረግነውን ቪዲዮ እንዴት ወደ Facebook ሼር ማድረግ እንችላለን። እዚህ ጋር ማስተዋል ያለብን ነገር ልክ ወደ YouTube የተለያዩ ቪዲዮዎችን አፕሎድ ስናደርግ ማለት ነው ከጥታ ኦፕሽን ያመጣልናል ወደ Facebook ወደ Twitter ሼር ላርግልህ ወይ የሚል ኦፕሽን ያመጣልናል እሱን በመንካት ወደ Facebook ሼር እንዲያደርግልን ማድረግ እንችላለን ነገር ግን ሼር ያደረግነው ቪዲዮ ታምብኔል ወይንም ካቨር ፔጁ ሙሉ ለሙሉ አይታይም ብዙ ጊዜ ሌላው ነገር ደግሞ ምንድነው ሰዎች Facebook ላይ የኛን ሼር ያደረግነው የዩቲዩባችንን ቪዲዮ ሰብስክራይብ ማድረግ ቢፈልጉ ኢሜል ይጠይቃቸዋል ያን እንዳይጠይቀን ቀጥታ ሰዎች የኛን ቪዲዮ ከFacebook ላይ ሲነኩት ወደ YouTube ቀጥታ እንዲያስገባቸውና Subscribe ላይክም እንዲያደርጉልን ማለት ነው ይሄንን መንገድ እንተቀማለን ማለት ነው በቀላሉ playable የሆነ ወይንም ደግሞ የሚጫወት ቪዲዮ Facebook ላይ የሚጫወት ቪዲዮ እንዴት እንደምን ወደ Facebook እንዴት እንደምንለቅ እና ያለ ማለት ነው ካሴቲው ላይ ቤተሰብ ያሉናችሁ Subscribe ላይክ እንዲሁም ኮሜንት በማድረግ ቤተሰብ ሁኑ አብራችሁን ቆዩ እሺ ቤተሰቦቼ አሁን ቀጥታ YouTube ቻናላችንን ሞባይላችን ላይ ኦር ወይንም ደግሞ ኮምፒውተራችን ላይ ይሄንን ነገር መስራት እንችላለን ቀጥታ YouTube ቻናላችንን እንከፍታለን ማለት ነው YouTube ቻናላችን ከፍተን ቪዲዮን መርጣለን ወደ Facebook ቻናላችን ሼር ማድረግ የምንፈልገውን ቪዲዮ እንመርጣለን ማለት ነው የተለያዩ ቪዲዮዎች ይኖራቸዋል ከዛ ውስጥ ወደ Facebook ሼር ማድረግ የምትፈልጉትን አንድ ቪዲዮ ትመርጣላችሁ ከዛ በኋላ እዚህ ጋር እንደምታዩት ላይክ አለ ዲስላይክ ሼር አለ ዳውንሎድ ሴቭ ይላል ሼር የምትለውን አንድ እንጫናለን ከዛ በኋላ ኮፒ ሊንክ የሚል አለ ኮፒ ሊንክ መጀመሪያ ላይ ኮፒ ሊንክ የሚለውን እሱን እንመርጣለን ይሄን ከመረጥን በኋላ ቀጥታ ከዚህ እንወጣለን ማለት ነው ከዚህ እንወጣና ጉግል ላይ እንገባለን ጉግልን እንከፍትና ጉግል ላይ ፒክሲ ብለን እንጽፋለን ፒክሲ ብለን ጉግል ላይ ከጻፍን በኋላ ሰርች እናረጋለን ማለት ነው ቤተሰቦቼ ሰርች ካደረግን በኋላ ፒክሲ እንደዚህ መጀመሪያ ላይ ይመጣል ፒክሲ የሚለውን እንመርጣለን ማለት ነው ፒክሲ የሚለውን ስንመርጥ ቦስት ኦፕቲማይዝ ኤንድ ሜዥር ዩር ሊንክ የሚል ይመጣል ከዛ ዩቲዩብ ኦር አዘር ሼሪንግ ሊንክ የሚላል አይደለ እሱ ላይ አንዴ እንጫንና ፔስት እንላታለን ከዛ ኮፒ አድርገን ያመጣነው ቪዲዮ እዚ ላይ ፔስት እናደርጋለን ከዛም እሱ እንደዚህ አድርጎ ያመጣልናል ማለት ነው አሁን የቻናላችንን ሊንክ ቀይሮታል ቅድም የነበረውና አሁን ያለው አንድ አይደለም እናንተም ስትሰሩ ቼክ ማድረግ ትችላላችሁ ከዛም እቺ 3 ነጠብጣቧን አንዴ እንጫናትና ኮፒ ሊንክ እዚ ጋር ኮፒ አሁን ሊንኩ እዚ ጋር አለ large video previous url ይላል ስለዚህ ኮፒ የምትለውን አንዴ ትጫናላችሁ ማለት ነው አሁን ኮፒ ያደርገናል ማለት ነው ሊንኩን ከዛ ይሄኛውን እንዘጋና ከዚህ እንወጣለን ቤተሰቦቼ ከዚህ እንወጣና Facebookን እንከፍታለን Facebookአችሁን ትከፍታላችሁ እንደምታወቁት Facebook እዚህ ጋር እንደምታዩት ከፕሮፋይል ፒክቸር አጠገብ what's in ምን ይላል what's on your mind ይላል ሷን አንዴ እንነካለን ከዛም ጫን እንልና ኮፒ አድርገን ያመጣነው ሊንክ እዚህ ጋር ፔስት እንላለን ማለት ነው እንደምታዩት እንደዚህ ፔስት ካደረግን በኋላ ከዛ ፖስት ነው የምንለው ማለት ነው አሁን እንደምታዩት ታምብኔሉ ሙሉ ይታያል ከታምብኔሉ በታች ስለ ኮምፒውተር ማወቅ ያለብን ወሳኝ ነገር የሚለው ሙሉ ለሙሉ ይታያል ማለት ነው ማንኛውም ሰው እዚህ ጋር መጥቶ ይሄን ቪዲዮ ሲነካው ማለት ነው እንደምታዩት ቀጥታ ያለ ምንም እንትን እንደዚህ ያመጣል YouTube app እና YouTube web ይላል ከዛ እንጠብቀዋለን ራሱ ምንም ማንነካም ወደ YouTube ያስገባናል ማለት ነው ከዛ Subscribe ማድረግ የሚፈልግ ሰው እዚህ ጋር መጥቶ Subscribe ያደርግላችኋል
ላይክ ማድረግ የሚፈልግም እንደዛው ላይክ ያደርግላችኋል። ኢሜል አይጠይቅም፣ ምንም አይነት ነገር አይጠይቅም። ቀጥታ ወደ ዩቲዩብ መጥቶ ላይክ ማድረግ፣ ሰብስክራይብ፣ ኮሜንት መስጠት ሲፈልግ በዚህ መንገድ ማድረግ ይችላል ማለት ነው። ለዛሬ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ካሴ ዩቲዩብ ላይ ቤተሰብ ያልሆናችሁ ሰብስክራይብ፣ ላይክ እንዲሁም ኮሜንት በመስጠት ቤተሰብ ሁኑ። ሰላም ሁኑ።